በግማሽ አቅሙ ብቻ አገልግሎት በመስጠት ላይ የሚገኘው የአዲስ አበባ ቀላል ባቡር ትራንስፖርት በቀን እስከ 400 ሺህ ብር ገቢ እያስገባ ነው ተባለ በመስመሩ ከተመደቡት 21 ባቡሮች አስሩ ብቻ ስራ እንዲጀምሩ መደረጉን የጠቆሙት የአዲስ አበባ ቀላል ባቡር ኦፕሬሽን ስራ አስኪያጅ አቶ ሄኖክ ቦጋለ ናቸው ከቃልቲ ሚሊክ አደባባይ በዘረጋው መስመርም ከተመደቡት 20 ባቡሮች በአሁኑ ወቅት እንደ ተገልገየው መጠን እስከ 15 የሚደርሱ ባቡሮች ብቻ አገልግሎት እየሰጡ መሆኑን ገልጸዋል። ለዚህም ምክንያት መስመሮቹ በርካታ የእግረኛ እና የተሽከርካሪ ማቋረጫ አላቸው በመሆኑ ባቡሮቹ ከትራፊክ ፍሰቱ ጋር እስኪቀናጁ ቅድመ ጥንቃቄ ለመውሰድ ሲባል ነው ብለዋል ሙሉ ለሙሉ መናበብ ከተፈጠረ በኋላ የትራንስፖርት አገልግሎቱ በሙሉ አቅም አገልግሎት መስጠት እንደሚጀምርም ስራ አስኪያጁ አመልክተዋል የባቡር ትራንስፖርት አገልግሎቱን የሚሰጡት የቻይናዎቹ ኩባንያዎች ግንባታውን ያከናወን ነው ሲአርኢሲ ና ሼንዙ ሜትሮ በጋራ መሆኑን የጠቆሙት አቶ ሄኖክ ኩባንያዎቹ የሶስት ዓመት ከስድስት ወር ኮንትራት ወስደው አገልግሎት እንዲሰጡ የተደረገው የቴክኒክ ችግር ቢያጋጥም ግንባታውን ያከናወነው ኩባንያ የጥገና ኃላፊነቱን እንዲወስድ ለማድረግ ነው ብለዋል ለ41 ወራት ኮንትራትም ለቻይና ኩባንያዎች 116 ሚሊዮን ዶላር ክፍያ በቅድሚያ መፈጸሙን ጠቁመው ኮንትራቱ ባቡሮቹን መጠገንና መገንባት እንዲሁም የኢትዮጵያውያን ባለሙያዎችን አቅም መገንባት የሚያካትት ነውም ብለዋል በግማሽ አቅሙ አገልግሎት በመስጠት ላይ የሚገኘው የቀላል ባቡር ፕሮጀክት በአሁኑ ወቅት በሁለቱ መስመሮች በቀን በአማካይ እስከ 400 ብር ገቢ ያስገኘ እንደሆነም ገቢውም ሙሉ ለሙሉ ወደ ኢትዮጵያ ምድር ባቡር ዝግ ሂሳብ በቀጥታ እንደሚገባ ስራ አስኪያጁ ጠቁመዋል በሌላ በኩል በሁለተኛው ምዕራፍ የባቡር ፕሮጀክት ማስፋፊያውን ለማከናወን በእቅዱ ላይ የፓርላማው ውሳኔ እንደሚጠበቅ የኮርፖሬሽኑ የህዝብ ግንኙነት ኃላፊ አቶ ደረጄ ለአዲስ አድማስ ገልጿል ቀደም ሲል በእቅድ ደረጃ 32 ሜትር የሚረዝም በሁለት አቅጣጫዎች የሚዘረጋ የሀዲድ መስመር ለመገንባት መታቀዱ መገለጹ የሚታወስ ነው ዘገባው የአዲስ አድማስ ጋዜጣ ነው